ሻሎም ሻሎም ቅዱሳን እግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። በጌታ ወንድማችሁ ሱራፌል ደምሴ ነኝ ከፕሬዘንስ ቲቪ ቻናል ከፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች። እንግዲህ ዛሬ አንድ የምስራች ይዤ በፊታችሁ ቀርባለሁ። እግዚአብሔር ቢፈቅድና ብንኖር በፊታችን ቅዳሜ ያደኩበት የተማርኩበት የአዋሳ ታቦር መካነ ኢየሱስ ሃይ ስኩል ወይም ደግሞ ቲኢሲ ታቦር ትምህርት ማዕከል 15ኛ ዓመቱን የሚያከብርበት ወቅት ነው። እነዚህ ያሳለፍኳቸው በየልጅነት ወራቶች በእድሜም በልጅነት ወቅት እንደገና በክርስትናም የልጅነት ወቅቴን ያሳለፍኩበት የታቦር ትምህርት ማዕከል ወይም ኢቫን ሃይ ስኩል ኢቫንጀሊካል ሃይ ስኩል 15ኛ ዓመቱን ያከብራል። እንደገናም ደግሞ የትምህርት ቤቱ ፌሎሺፕ ኢንቫይት ስላደረገኝ ይሄንን አገልግሎት ይሄንን ትልቅ በዓል ለማድረግ በአዋሳ ታቦር መካነ ኢየሱስ ግቢ ውስጥ ወይም ደግሞ በታቦር ትምህርት ማዕከል በሃይ ስኩል ውስጥ ትልቅ ኮንፈረንስ በፊታችን ቅዳሜ ይደረጋል። በዚህ ቅዳሜ በሚደረገው ሙሉ ቀን ኮንፈረንስ ላይ አገለግላለሁ። የእግዚአብሔር ጸጋ ይረዳኛል። አገልግሎት በጀመርኩበት ትምህርት ቤት የልጅነት ወራቶችን ባሳለፍኩበት በዚህ ግቢ ውስጥ እድል አግኝቼ ደግሞ እግዚአብሔር ረድቶኝ ደግሞ ዛሬ በአገልጋይነት የእግዚአብሔርን ቃል በማስተማር የእግዚአብሔርን ቃል በመስበክ በሽተኞች ሲፈወሱ፣ እውራን ሲበሩ፣ ዲዳዎች ሲናገሩ፣ አንካሶች ሲዘሉ ይሄን ደግሞ ማየት ለኔ ትልቅ ክብር ነውና ስለዚህ ሁላችንም ቅዳሜ በታቦር ትምህርት ማዕከል እንገናኛለን። ከአዋሳ ኮምቦኒ ሃይ ስኩል ጀርባ ነው ወይም ደግሞ ከአዋሳ ታቦር ተራራ ስር በሚገኘው በዚህ ትምህርት ቤት አጥር ግቢ ውስጥ እንገናኛለን። መላው ተማሪዎችን ኢንቫይት አደርጋለሁ። ከኤሌመንተሪ ሃይ ስኩል ኮሌጅ ኤንድ ዩኒቨርሲቲ ያላችሁ እህቶቼና ወንድሞቼ በፌሎሺፕ ውስጥ ያለፋችሁ
በፌሎሺፕ ውስጥ ያገለገላችሁ፣ በኢቫሱ በግሬት ኮሚሽን ውስጥ ያለፋችሁ የጌታን ቤተሰቦች፣ በአዋሳ ሃይ ስኩል፣ በአዋሳ ዩኒቨርሲቲ፣ በአጠቃላይ በምድሪቷ ላይ ያላችሁትን ተማሪዎችን ሁሉ ኢንካሬጅ ማድረግ ፈልጋለሁ። በዚህ ፕሮግራም ላይ ደግሞ ተገኝታችሁ የጸጋ መካፈል ወይም ኢምፓርቴሽን ጊዜ ይኖረናል። ሁላችሁም እንድትገኙ በጌታ ፍቅር ጠይቃለሁ። አዋሳ ታቦር ትምህርት ማዕከል ኢቫንጀሊካል ሃይ ስኩል ሁላችንም እንገኛለን። ሻሎም ሲገባ ሲገባ